ከሀገሬ ከመላከመዊ ከለማ ንጋት ፊደል እስከ ውዳሴ ማርያም ዜማ እስከ መስተጋብ ተምሬ ወደ ቅኔ ቤት ወደ የተድኩኝ ዳውንት ከኃይለ ሚካኤል ከኃይለ ሚካኤል የእንታ ወልደ ትንሣኤ ጨና ሚካኤል ዮሐንስ ገብላዊ አገባብ የእንታ ወልደ ትንሣኤ ያስቀጽለውኛል። ከዚያም ተነስቼ የእንታ ጥበቡ ሰምና ወርቅ ቅኔ ያስቀጽለውኛል። የእንታ ዘካርያስ ሰምና ወርቅ ቅኔ ያስቀጽለውኛል። ከዚያ በመቀጠል ሰሜን ሸዋ የእንታ ብሩኬ ከእንታ ብሩኬ መጽሐፍና ቅኔ ተምሬ ወደ እንታ ያሬድ ጨጎዲ ሃና እጅ አሳትሜ ሸዋሮቢት ቴዎድሮስ ቤተክርስቲያን 6 ዓመት አገልግያለሁ። ከዚህ ግን ተነስቼ ወደ ሀገሬ መጣሁ። ከሀገሬ ደግሞ ከመጣሁ 4 ዓመት ሞልቶኛል። 4 ዓመቱ ሁሉ ግን ጉባኤ እያስተማርኩ ቅኔ እያስተማርኩ ነው ያለው። አሁንም ወደፊቱም አስተምራለሁ፣ ልጆች አወጣለሁ። ግዕዝ ቋንቋ እንዲስፋፋ ፈልጋለሁ። እንድማርም እንዳስተምርም እንድማርም ፈልጋለሁ። ሸዋ ሸዋሮቢት ቴዎድሮስ ቅዱስ ሚካኤል እንደውም ጫሬ የሚባለው ቦታ ከዚያ ቦታ 6 ዓመት ወንበር ተቀኛለሁ። ብዙ ልጆችም አስተምሬያለሁ። ወደ 30 ያላነሱ አስቀኝቻለሁ። ብዙ ከማህበረ ቅዱሳን የነበሩ ልጆች፣ ቅኔ ሲነግሩም የነበሩ ልጆች አስቀኝቻለሁ። ከላይ እንደምታዩት ጣራ ቆርቆሮ አብዛኛው ተቀይሮ ነው የምታዩት። በተለይ በታችኛው በግርጌ በኩል ያለው የተቀየረው ቆርቆሮ ሙሉ በሙሉ የተጎዳና ለአገልግሎት አባቶች መልሰው ለማስተካከል የሞከሩት ነው። ዋላ ወረዳ አይናምባ 020 አይናምባ መድኃኔ ዓለም ይባላል ይሄ ቦታ። እንግዲህ ከዚህ ቦታ የቅኔ መምህር ነኝ፣ መርጌታ ይስ ይባላለሁ። አዎ የቤተ ክርስቲያን እንግዲህ 2004 ላይ ነው የተተከለው። አሁን ወደ 10 ዓመት ይሆን 11 ዓመት ይሆን እያስቆጠረ መሰለን። እንግዲህ 2004 ከተተከለ ጀምሮ ግን ያው በህዝብም በበጎ አድራጎትነትም ሲተዳደር የነበረ ቤተ ክርስቲያን ነው። ተማሪ እስከ 30 እስከ 40 ተማሪ ይገኛል። አሁን ከጦርነቱ በፊት ግን ከ80 ያላነሰ ተማሪ ይገኛል። ከኋላ ነው ጉባኤ ከተጀመረው 4 ዓመቱ ነው እንግዲህ ጉባኤ ከተጀመረ። ከዚያ በኋላ ነው ጉባኤ ተጀመረው። ከዚህ ቦታ ላይ በስላሴ ነበር አንድ ቦታ ነው የነበረው። ከዚያ ላይ ግን ህዝቡም በዛን ራቀና አለ ከመስመሩ ዳር ይሻለና አለ። ከዚህ ብዙዎች አባቶቻችን ከአዲስ አበባ ንዋየ ቅድሳቱን የላኩልን እየሰደዱልን በዚያ የሚተዳደር ቤተክርስቲያን ነው። አሁን ግን ሁሉም ነገር ተበዛቅሎብናል። ውስጡ ሁሉ ተጎድቶብናል። መንበሩ ሁሉ ተጎድቶብናል። ማህሌቱ ሁሉ ተጎድቶብናል። በጣም ቤተ ክርስቲያናችን ተበሳቆሎብናል። ቤተ ክርስቲያናችን የተበሳቆለበት ጉዳዩ ያው ሲመጡ መንፈስ ቅዱስ መስለው ተጠጉን። በኋላ ግን መጨረሻ ላይ ከውሃሉ ካደሩ በኋላ ግን መደብደብና ማሰቃየት፣ ቤተ ጉባኤ ማፍረስ፣ የተማሪ መጽሐፍ መቅደድ፣ ልብስ መቅደድ፣ ልብስ መቀማት፣ ቤተ ክርስቲያኑ መደብደብ፣ ከቤተ ክርስቲያኑ ውስጥ ከክቢው ውስጥ ሽንት መሽናት፣ ተው ስንላቸው እኛን በዱላ መደብደብ፣ ስራቸው ይሄ ነው የነሱ። እንደገና የቤተ ክርስቲያኑ አትክልቱ አጥሩ ሁሉ ያው በጣም ከማቃጠል ድረስ ደርሰዋል። አጥሩን ከመንቀል ባህር ዛፍን ከማበላሸት ከመቁረጥ ሁሉ ይሄ ሁሉ የቤተ ክርስቲያን ተበዝብዟል። እንደገና ቤተ ክርስቲያኗ መተዋት ነው ያው ፈርሳለች። በእነሱ ነው እንደ ካምብ መጠጊያ አድርገው ተው ለምንድን ነው ስንላቸው ያው ዱላ ነው መደብደብ ነው። ግን ያው እንደምታዩት የቤተ ክርስቲያኗ ፈርሳለች። ቤተ ክርስቲያኗ ተበዛቁላለች። ቤተ ክርስቲያኗ ተበድላለች። ቤተ ጉባኤም ተበድሏል። ህዝብም ጭምር ተሰቃይቶብናል። ቤተ ጉባኤም ጎጆ፣ የተማሪ መቃብር ቤት ነበር፣ የተማሪ መጠጊያ ሁሉ ተደብድቧል። እና የሁሉ ነገር ወርዶብናል፣ አሰቃይተውናል። እንግዲህ ከዚህ የበለጠ ነገር ምንም፣ መጀመሪያ በእምነት ይገባሉ። እምነትም የላቸው ሃይማኖትም የሚባል ነገር የላቸውም። ለእግዚአብሔርም አያዝኑም፣ ለቤተ ክርስቲያንም ርኅራኄነትም የላቸው። ይሄ እንዲህ ያለ ጉዳት ደርሶብናል። እንግዲህ የምታዩት ነው። አዎ እንግዲህ መጀመሪያ ያው ቤተ ክርስቲያኑ ሲፈርስ ከምን ላይ ሆነን እንቀድስ? በጣም ፈራርሳ ነው የነበረው። በጣም ተበላሽታ ማገሩ ሁሉ ተቆራርጦ ነው የነበረው። ግን መቀደሻ ዕለቱን ስናጣ ቆርቆሮ በራሳችን ወጪ አድርገን በህዝቡ ለምነን ያው ለጊዜው ቆርቆሮ አድርገን ይሄው እየቀደስንበት ነው። መቀደሻ ቦታ ስላጣን ማለት ነው፣ መገልገያ ቦታ ስላጣን ያው ቆርቆሮ ገዝተን እየቀደስን ነው። ግን ውስጡ ተጎድቶብናል በጣም።
ጉዳት የደረሰበት እንግዲህ ታይሳስ 2 ቀን ነው። ታይሳስ 2 ቀን ነው እንግዲህ ከባድ መሳሪያ ያረፈበት። እንዴት ነበር ጉዳቱ? እነሱ በዚህ አካባቢ ነው የነበሩ። በቃ የሁሉም ታውት የሁሉ እዚህ ላይ ፈሰው ነው የነበረ። እዚህ ጫካው ሁሉ ነው ይበላሉ፣ እዚህ ይሸናሉ፣ ፌስታሉም እዚህ ወረውራሉ። ሁሉ ከበው ይሄ አካባቢ እነሱ ነው የነበረው። ቤተልሔም ላይ ተገትረን ነው የነበረኛ። ባካቹ ይያልን ይለምን እየተደበደብ ከቤተልሔም እንገባለን ከማለት ድርሰዋል። አዎ ይሄ ነው እንግዲህ ከባድ መሳሪያው። እነሱ እዚህ ሆነው የነበሩ የተጎዳም አለ። ከባድ መሳሪያው እዚህ ላይ ሲያርፍ ነው ሽቅ ይሄን ጣራውን ያነሳው። የከባድ መሳሪያው ተፈነጣጣሪ ነው ወደ ላይ ሲያነሳው። ያው ለቱን ተማሪም ነበር ነዚህ፣ ያው ከዚህ አካባቢ ጉባኤም ነበር፣ ተማሪም ነበር፣ ቃቤቱም ነበሩ፣ እኔም ነበርኩ በጊዜው። ያውኛን ክርስቶስ በመውጫው አወጣን። በኋላ ግን መተው እነሱ አስተኳሽ ናችሁ እናንተ ብለው ንብረታችን ከመግፈፍ ደርሰዋል። እናንተ አስተኳሽ ናችሁ፣ እኛ ከዚህ ይያለን እንዴት እዚህ ላይ ይጣላል? እናንተ ናችሁ ደውላችሁ ተናገራችሁት። ከናንተ ውስጥ አስተኳሽ አለ የማለት የማሰቃየት ችግር አድርሰውብናል፣ ደብድበውናል። የተጎዱ ተማሪዎች አሉ? ደና ነው ጉዳት ያው አልተጎዳንም። ንብረታቸው ግስ የሚባል አለ፣ ዝክረ ቃል የሚባል አለ፣ አልባሳት የሚባል አለ። የቃቤቱንም ሁሉን የሚቀመሰውን ሁሉ አይምሩም። ሽሮም የለ ምንም የለ፣ ብቻ የራብ ጉዳት ነው እንጂ የመጻሕፍት ጉዳት አድርሰውብናል። እና የሚበላን ነገር ግን የተማሪም የቃቤቱንም ለቃቅሞ ወስደዋል። አዎ ካህናቶቹ ብዙ ግፍት ደርሷቸዋል። ግን ሌሊት እንጣ ቤተ ክርስቲያን እናገልግል ብለው ሲመጡ የተደበደቡም አሉ። አዎ ለምንድን ነው ያለ ጊዜ የምትንቀሳቀሱት? እኛ ቄሶች ነን፣ እያያችሁን ነው፣ ቤተ ክርስቲያኑ እዚህ ነው እያሏቸው የደበደቧቸው የተደበደቡ ካህናቶች አሉ። ደግሞ ትልቅ ወንድማችን ብለን ለዚህ ቤተ ክርስቲያን ብቁና ችሎታ የምናውቀው ወጣት ትልቅ ወንድማችን፣ በጣም ጥሩ የሆነ ወንድም ሙቶብናል፣ ገለውብናል። ያው ብቻ ግን ምእመን ነው፣ ልባይ አጋዥ ይባላል። እሱን ገለውብናል። እዚህ ነው እዚህ ነው በቃ እዚህ ሜዳው ቤተ ክርስቲያኑ ላይ እዚህ ነው። ምንም ያላምድም ነገር ዝም ብለው አስከሬን ያው አንሱ አሉ፣ አነሳን። ያው ብቻ ከመደብደብ ያህል ደርሰዋል። አንስተናል አስከሬናችን። ይሄ ከጥቅምት 5 ጦርነት ጊዜ ነው። የጦርነቱ ቀን? አዎ የጦርነቱ ጊዜ ነው። ያው ጦርነቱ በርዶ 2 ቀን 3 ቀን ከሆነ በኋላ ነው። ጦርነቱ ነሐሴ 15 ጦርነት ተደርጓል። ጥቅምት 5 ጦርነት ተደርጓል። እንደገና ህዳር እስከ 7 እስከ ህዳር 8 እስከ ህዳር እስከ ታይሳስ 10 ድረስ ጦርነት ተደርጓል። ከህዳር ታይሳስ 2 ጀምሮ ማለት ነው። ያው ብቻ 4 ጊዜ ነው ጦርነት የተደረገው። የመጀመሪያውም ጦርነት አለ 4 ጊዜ። ግን ደግሞ ካህንም መጀመሪያ ከነሐሴ 15 ወደዚህ አንድ ካህንም ገለውብናል። በመንገድ ላይ ብር አንጣ ብለው ገንዘብ አንጣ ብለው ብሩን ከወሰዱ በኋላ ቄሱን ገለውታል። ማን ነው የሚባሉት? የማታው ከባድ ይባላሉ። መምሬ የማታው ከባድ እዚህ ቦያ ናቸው። ያው እዚህ የሁላችን አገልጋይ ናቸው። የሁላችን አገልጋይ ናቸው። ገብርኤል የሚያገለግላሉ፣ እዚህ የሚያገለግላሉ፣ የሁላችንም ናቸው። እንግዲህ ወደፊት ያው እንግዲህ አንዳንድ ወንድሞች ካሉ ትንሽ እንግዲህ እንደፊቱ እንደነበረው ካለን ብንረዳም እንፈልጋለን። እንግዲህ ያው የምታዋት ናት ቤተ ክርስቲያኗም ያው እንግዲህ ያያችኋት ነው። ተበሳስታለች። ውስጧ ማህሌቷም ተጎድታለች። ውስጧን አሁን ገብተን ብናያት ተጎድቷል። ማህሌት መቆሚያ የለንም። እስከ መቋሚያ እስከ ከበሮ ሁሉ ተሰባብሯል። መቋሚያም የለን፣ ከበሮውም ያው ከባድ መሳሪያው ፍንጣሪው ከበሮውን መቶታል። ከሌላ ቦታ ተለምኖ መቶ ነው የምንቆሙ እንጂ ተጎድቷል። ውስጥ ሁሉ እንደለመደው ቢር እንረዳ እንፈልጋለን። ያው ዝሮ ዝሮ መቼም እንግዲህ የኢትዮጵያ ሕዝብ ክርስቲያን የሆነ እንግዲህ አይናችን እያየ ትንሽ ያለ አቅሙን ሰው መቼም እንግዲህ ለአምሳ ሰው አምሳ ሎሚ ለአንድ ሰው ሸክሙ ነው ይባላል። ለአምሳ ሰው ጌጡ ነው የሚባል ነገር አለ። እንግዲህ ይችን ቤተ ክርስቲያን ብንተባበር ብንተጋገዝ ደስ ይለናል ነው፣ ብታግዙን ደስ ይለናል ነው። እኛ እንግዲህ አዎ ከእነሱ እንግዲህ ከዚህ ከቤተ ክርስቲያኑ ዙሪያ ከአትክልቱ ውስጥ እንዳሉ ያው ሲኖ መኪና አለ፣ ፓትሮን አለች። ከዚያ ላይ ደበደባቸው። 12 ተጎድተዋል፣ አንዱም ተቀብረውታል። እዚህ የተቀረው ሬሳቸውን ወስደዋል። እንደገና ደግሞ ያው ከመስመር ላይ ደግሞ 2 ተጎድተዋል በከባድ መሳሪያ ከአካባቢው። በዚያ ጊዜ ወቅት ግን በጣም በእነሱ ነው የተጎዱ፣ ብዛት ሙተዋል።
ሬሳቸውን ግን ያሳዩም አላፊያቸው ነው ብለው እዚ ላይ አንድ ያለቀሱ ቀብረዋል። መኪናውን ወዳው የተመታውን እየጎተቱ ወስደውታል። አሁን እንጂ ያው በጣም ተጎድተዋል እነሱ በዚያ ጊዜ ቀን። እንግዲህ እኔም ጨርሻለሁ። እንግዲህ ነው እንግዲህ ሌላ የለንም። በሰላም እንግዲህ እግዚአብሔር ደግሞ ለዚህ ላተረፈን ከወንድሞቻችን ጋር ላገናኘን ከኢትዮጵያ ሕዝብ ጋር ላገናኘን ከጨለማ ወጥተን ወደ ብርሃን ነው አሁን የተሰውት ወንድሞቻችንም ነፍስ ይማር። በብዛት ከዚህ አካባቢ ነው የተሰውት ወንድሞቻችን። የመከላከያ ሰራዊትን ልዩ ኃይላችን ፋኗችን የጸጥታ ኃይላችን በእነሱ ላይ ብርሃን አይተናል። አሁንም በዚህው ላይ ብርሃናችንን እናያድርገን። እኔ ጨርሻለሁ። እንግዲህ አመሰግናለሁ።